ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ፓስታ ሰላጣ ነው። በጣም አሪፍ ምርጥ ትወዱታላችሁ። ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ቲማቲም አለኝ፣ እዚህ ጋር ሰለሪ አለኝ፣ እዚህ ጋር ፔፐር ወይም ትልልቁ ቃሪያ አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር የሎሚ ውሃ አለኝ፣ እዚህ ደግሞ ዘይት ወይም ኦሊቭ ኦይል የግድ ነው። እዚህ ጋር ካሮት፣ ፓስታ፣ የተቀቀለ ፓስታ ፍሬሽ ቃሪያ ያስፈልገናል። እዚህ ጋር ፓስሊን እርጥብ ቅጠል ግድ ነው። በጣም አሪፍ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። ሲምፕል ነው፣ በጣም ቆንጆ ነው። ወደ አሰራሩ እንሄዳለን። እሺ፣ ሰፋ ያለ ሳህን ያስፈልጋቸዋል። ምን እንጨምራለን? ፔፐር ወይም ትልልቁ ቃሪያ እንጨምራለን። ካሮት እንጨምራለን። ፓስሊን እንጨምራለን። ቲማቲም እንጨምራለን። ፍሬሽ ቲማቲም፣ ቃሪያ እንጨምራለን። ሽንኩርት እንጨምራለን። ይቅርታ፣ ሰለሪ እንጨምራለን። ፍሬሽ ቃሪያ እንጨምራለን። ከዛ የሎሚ ውሃ እንጨምራለን። ከዛ ዘይት ኦሊቭ ኦይል እንጨምራለን። እዚህ ጋር ጨው ያስፈልገናል። ከዛ ብላክ ፔፐር ጥቁር ቅመም እንጨምራለን። ከዛ ይህንን በደንብ አድርገን ሚክስ እናደርጋለን። ቀጣዩን አብረን እናያለን ማለት ነው። እሺ፣ ይኸውላችሁ ፓስታ ሰላጣዬ እንደዚህ አምሮ ምርጥ ሆኖ ይኸው ሰርቼው እዚህ ጋር በጣም አሪፍ ነበረ። ሰርታችሁ ተመገቡ። ሁላችሁም ሲምፕል እና ቀላል የሆነ ነገር ብዙ ጊዜ ትጠይቁኛላችሁ። ለዚህ ነው የሰራሁላችሁ። በሌላ ስራ እስከምንገናኝ ቪዲዮውን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሳላመሰግናችሁ አላልፍም። በሌላ ስራ እስከምንገናኝ የዛሬ ፓስታ ሰላጣ ይሄ ነበረ። ለዛሬ የነበር ቪዲዮ ቻው።